ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ልጅ ጸጋ በረከት ነው። በልጅ ተባረኩ። ከሀብት ይልቅ ልጅ ነው። ደግሞም ሀብትም ደግሞ የማታ እንጀራ ይስጣችሁ። ስኬታማ ሁኑ በስራችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። አዲስ የሆናችሁ ሰብስክራይብ በመሆኑ በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ ላይክ በማድረግ አግዙን ማለት ነው። እኔ ለማታቆይ ምስራቅ ልኖር ለልጆቼ ነኝ ዛሬ ይዤላችሁ የመጣሁት። ጉበት እንደተጎዳ የሚነግሩን ምልክቶች ምን ምንድን ናቸው? ምንስ ነው? የተለያዩ የበሽታ ምልክቶች በነገራችን ላይ የተያያዘ ነገር አላቸው። አብሶ አሁን በሽታ ብለን እንላለን እንጂ እነኚህ ምልክቶችን የምነግራችሁ በጭንቀት ኖሮብንም በጣም ከባድ እንደዚህ አይነት ምልክቶችን ልናይ እንችላለን። ውድና የተከበራችሁ ቤተሰቦቼ ጭንቀትን በተቻለን መጠን ራሳችንን በርታ አድርገን ከጭንቀት መውጣት ካለንበት በጸሎት በሃይማኖታችን በሆነ መጽሐፎችን በማንበብ ከጭንቀታችን እራሳችንን ማገዝ እንችላለን፣ ከመድኃኒዓለም ጋር ማለት ነው። ጉበት የተጎዳ እንደተጎዳ የሚያሳዩን ምልክቶች የሚነግሩ ምልክቶች ማቅለሽለሽ እና ማስመለስ፣ ያለምንም ምክንያት የማቅለሽለሽ ስሜት ወይንም ማስመለስ ካጋጠመ የኩላሊት ወይንም የጉበት ህመም ያመለክታል። ይህ ስሜት የሚመጣው የጉበታችን መርዛማ ንጥረ ነገሮች የማስወገድ ኃይል ሲዳከም ነው። የድካም ስሜት፣ የማይለቅ የድካም ስሜት የጉበት ጉዳትን ምልክት ሊሆን ይችላል። የምንመገበውን ምግብ አፈራርሶ ወደ ኃይል የሚቀይረው ክፍል ጉበት እንደመሆኑ ሲጎዳ ሰውነታችን ኃይል ያንሰዋል። ከዛም አልፎ ጉበት ለማጣራት የሚቸገረውን መርዛማ ንጥረ ነገሮችን ሰውነታችን ያዳክሙታል። የምግብ ፍላጎት መቀነስ፣ የምግብ ፍላጎት መቀነስ ሌላ የጉበት ጉዳት ምልክት ሊሆን ይችላል። የጉበት ጉዳት ያጋጠማቸው ሰዎች የምግብ ፍላጎታቸው ሙሉ በሙሉ ሊጠፋ ይችላል። ይህም የሚሆነው ጉበታቸውን ሐሞት ማምረት ስለሚከብደው ነው። ሐሞትም ምግብ እንዲፈጭ የሚያደርግ ንጥረ ነገር ሲሆን የእሱ ምርት ማቋረጥ የምግብ ፍላጎታችንን እንዲጠፋ ምክንያት ይሆናል። ምግብ አለመፈጨት፣ ጉበት የሚያመርተውን የሐሞት ለሆድ መፍጨት አስፈላጊ ንጥረ ነገርን እንደመሆኑ ጉበት ሲጎዳ የሚያጋጥመን የመፍጨት ችግር ለተቅማጥ ሊያጋልጠን ይችላል። የሐሞት መመረት ችግር ሐሞት፣ ጠጠር፣ የሆድ መነፋት፣ የሆድ ድርቀት እና አጣዳፊ ተቅማጥም ሊያስከትልብን ይችላል። ጉዳቱ ከፍተኛ ሲሆን ከፍተኛ የሆድ ህመም ስሜት እንዲሰማንም ምክንያት ይሆናል። የሽንት ቀለም መቀየር፣ በቂ ፈሳሽ እየወሰድንም ሽንታችን የጠቆረ ቀለም ካለው የጉበት ችግር ምልክት ሊሆን ይችላል። ሽንት ሲጠቁር ወደ ብርቱካናማ ወይንም ወደ ቡኒ ቀለም ይደርሳል። ይቅርታ፣ ቀለም ጥቁረቱ የሚያስከትለው ድካማችንን ውስጥ መጠን ሲጨምር ነው። የቆዳ ቢጫ ቀለም መያዝ አንድ የጉበት ህመም ምልክት ወይንም የቆዳችን የአይናችን እና የጥፍራችን ቀለም ቢጫ ነው። በደማችንም እና በቆዳችን ሲበዛ የቆዳችንን ቀለም ወደ ቢጫ ይቀይረዋል። በደህና ጊዜ ጉበታችንን ይህንን ንጥረ ነገር ያስወግደው ነበር። ጉበት ብቻውን ሳይሆን የጣፊያ በሽታ ሊያመለክተን ይችላል። የሰገራ ቀለም ለውጥ፣ የሰገራ ቀለም መቀየር የጉበት ችግርን ሊያመለክት ይችላል። በደንብ የሚሰራ ጉበት ወደ ሰገራችን ሐሞት እንዲገባ ያደርጋል። ይህም ሐሞት ነው።
ሰገራችንን ቡኒ ቀለም የሚሰጠው የጉበት ቃጠሎ ወይንም ጠባሳ ሰገራችንን ቢጫ ወይንም ቀይ አፈር መሰል ቀለም እንዲያመጣ ያደርጋል። አልፎ አልፎ የማይታይ የሰገራ ቀለም ለውጥ አሳሳቢም አይደለም፣ ነገር ግን ተደጋጋሚ የሚከሰት ከሆነ ዶክተር ማማከር ተገቢ ነው። ሆድ ላይ የሚታዩ ለውጦች ሌላ ጉበት በሽታ ምልክት ሊሆኑ ይችላሉ። የትኛውም የሆዳችን የሚያብጥ ከሆነ ወይንም ህመም የሚፈጥር ከሆነ አሳይተስ የሚባል በሽታ መጋለጫ ሊሆን ይችላል። አሳይተስ በሆዳችን የሚፈጠረው የፈሳሽ ክምችትን ነው። ይህ የሚከሰተው ጉበታችን ከፍተኛ ጉዳት ካስተናገደ ነው። በጣም ነው የሚገርመው። በነገራችን ላይ ማለት ነው አንዳንዴ አስተካክዬም ባለማንበቤ በጣም ይቅርታ፣ ይጠቅማችኋል ብዬ አስባለሁ። ብዙውን ጊዜ የበሽታ አይነቶች ምልክቶቻቸው አንድ አይነት ነው። ተደገጣጣ የሆነ ተቀራራቢነት አላቸው እና በተቻለን መጠን ማለት ነው ከእግዚአብሔር ጋር ራሳችንን መጠበቅ ነው። አንዳንዴ ጭንቀትም ራሱን የቻለ በሽታ ነው። ይህም ደግሞ እንግዲህ የአንዳንድ ምልክቶችን እንደዚህ አይነት ነገሮችን ስናይ ችላ ማለት እንደሌለብን፣ ጭንቀትንም ደግሞ ከራሳችን ጋር ማስወገድ ነው። ስትረስ ሁላችንም ጋር ያለ በሽታ ነው። ጭንቀት በነገራችን ላይ አብሮን ተኝቶ የሚነቃ በሽታ ነው ብዬ አስባለሁ። እግዚአብሔር ይመስገን፣ እግዚአብሔር ጨለማን አንስቶ ብርሃን የሰጠን አምላክ የእናትና ልጁ ቸርነት አይለን እንጂ ጭንቀት የሁላችንንም ቤት በብዙ አይነት መንገድ በቤተሰብ፣ በስራ፣ በሁሉም ቦታ የሚወጣጥረን ነው። ግን ቢሆንም እግዚአብሔር ደግሞ ክፉን ነገር ያርቅልን፣ ራሳችንን እንጠብቅ፣ ከጭንቀት ይሰውረን፣ ወደ ቀልባችን እንዲመልሰን መድኃኔዓለም። ብቻችንን ሆነን ራሳችንን እናዳምጥ። ውድና የተከበራችሁ የህይወት ቤተሰቦች በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።